سلام سلام ተመልካቾች እንዴት ናችሁ ደህና ናችሁ ሁሉ መልካም ሁሉ አማን ዛሬ የምናየው በጣም ብዙዎቻችሁ ለማመን የሚከብዳችሁ ስድስት አስደናቂ ሴቶችን ተፈጥሮ ነው የምናየው ምናልባት ይህንን ነገር ከዚህ በፊት ሰምታችሁ ላታውቁ ትችላላችሁ ነገር ግን በጣም የሚገርም ለማመን የሚከብዱ ነገሮች ናቸው ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ የደውል ምልክቷንም ጫን ስታደርጉ አዳዲስ ቪዲዮዎች ሲለቀቁ ወደ እናንተ ይመጣሉ ላይክ ሼር ማድረጋችሁን እንዳትረሱ አሁን የምንቀጥታ ወደ ጉዳዩ እንገባለን ስድስት አስደናቂ ሴቶች ተፈጥሮ አንደኛ ሴቶች የተሻለ የማስታወስ ችሎታ አላቸው ሴቶች ከወንዶች በተሻለ መልኩ የተሻለ የማስታወስ ችሎታ አላቸው ያጋጠሟቸውን የሰዎችን ፊት ማስታወስ ለብዙ ሰዎች ፈታኝ ሊሆን ይችላል ነገር ግን በአጠቃላይ ለሴቶች ይሄ ነገር ቀላል ነው ይለናል ጥናቱ ሴቶች በማስታወስ ችሎታቸው ከወንዶች የበለጠ ጠንካራ ሆኖ ተገኝቷል የነሱ የላቀ የማስታወስ ችሎታ ነገሮችን በማስታወስ ላይ ብቻ የተገደበ ሳይሆን ልክ እንደ ዝርዝር ውስጥ ያሉ ቃዎች ነገር ግን የሰዎችን ፊት ጭምር ነው ይላል ሌሎች ጥናቶች እንዳመለከቱትም ሴቶች የሰዎችን ፊት ከወንዶች በተሻለ ማስታወስ ይችላል ምክንያቱም ሳያውቁት አዲስ የፊት ገጽታዎችን በማጥናት ብዙ ጊዜ ያሳልፋሉና ሁለተኛ ሴቶች ካሰቃቂ ጉዳቶች ወይም በጣም ካደገኛ አደጋዎች አደጋ ቢደርስባቸው አሰቃቂ ጉዳቶች ቢደርስባቸው እንኳን የተሻለ እድል አላቸው ለመዳን ማለት ከዚህ አደጋ ለመዳን የተሻለ እድል አላቸው ለሴቶች ረጅም እድሜ የመቆየት እድል ሌላው ምክንያት ከጉዳትና ከጉዳት የመትረፍ እድላቸው ከፍ ያለ መሆኑ ነው ይላል እንደምናውቀው ሴቶች በእድሜ ከወንዶች እንደሚበልጡ ብዙ ጥናቶች አረጋግጠዋል ከወንዶች የተሻለ እድሜ ይኖራሉ ተብሎ ይገመታል ይሄም ደግሞ ሌላኛው ምክንያት ከእንደዚህ አይነት ካሰቃቂ ጉዳቶችም የመትረፍ እድላቸው ያንን ረጅም እድሜ መኖር ምክንያታቸው አንደኛው ሊሆን ይችላል ይላል ጥናቱ ተመራማሪዎች ባሰቃቂ ጉዳት ወደ ሆስፒታል የደረሱ ታካሚዎችን መረጃ በማጥናት ከ13 እስከ 64 እድሜ ክልል ውስጥ ያሉ ሴቶች በህይወት የመትረፍ እድላቸው ከፍተኛ መሆኑን አረጋግጠዋል አሁንም የዚህ ጥቅም ቁልፍ በሴቶች ውስጥ ያለው የሴት የጾታ ሆርሞኖች ከፍ ባለ ደረጃ ላይ ሊሆን ይችላል ይህም በሽታን የመከላከል ስርዓት ላይ በጎ ተጽዕኖ ያሳድራል ይላል ሌላኛው ሶስተኛ ሴቶች ሰውነታቸው በርግዝና ወቅት ለሚታዩ ለውጦች የተነደፈ ነው ምናልባት በሴቷ አካል ላይ የሚከሰቱት አንዳንድ አስደናቂ ለውጦች ከርግዝና ጋር አብሮ ይመጣሉ በርግዝና መጀመሪያ ላይ ካለው ብርቱካናማ መጠን ጀምሮ ማህፀኑ በ9 ወራት ውስጥ ወደ ሀባብ ያክል ያድጋል በተጨማሪም አብዛኛዎቹ እናቶች የቁርጥማትን ህመም ቢያውቁትም ብዙዎች ምናልባት በአንድ ወቅት ምን ያህል ጫና እንደሚፈጠር ላያውቁ ይችላሉ በቁርጠት በሚገፋበት ጊዜ ከማህፀን ውስጥ ያለው ኃይል በአንድ ካሬ ጫማ ወደ 397 ፓውንድ ግፊት ይደርሳል አራተኛ ደግሞ ሴቶች ሰውነታቸው ለበለጠ ተለዋዋጭነት በመዋቅር የተሰራ ነው ይላል ስለዚህ የመለጠጥና የመተጣጠፍ ሁኔታን በተመለከተ ሴቶች በበርካታ መንገዶች ጥቅም አላቸው በመጀመሪያ ደረጃ የሴት ጡንቻዎቻቸውና ጅማቶቻቸው ተጨማሪ ኢላስቲንን ይይዛሉ ይህም ፕሮቲን ለጡንቻዎቻችን ለአካሎቻችንና ለቆዳችን የመለጠጥ ችሎታን ይሰጣል ይህ ደግሞ በጥቅሉ ላይ የበለጠ የመተጣጠፍ ችሎታን ይሰጣቸዋል የታችኛው አከርካሪዎቻቸው በወንዶች መዋቅር ውስጥ ይለያያል በዝግመተ ለውጥ ለ9 ወራት ልጅን የመሸከምን ጭነት ለማስተናገድ የታችኛው የአከርካሪ አጥንት ኩርባ በሴት አካል ውስጥ ባሉት 3 የአከርካሪ አጥንቶች ላይ በወንዶች አካል ውስጥ ከሁለት በላይ የአከርካሪ አጥንቶች ብቻ ነው ያለው ይህም በዚያ አካባቢ የበለጠ ተለዋዋጭነት ይሰጣቸዋል በመጨረሻም ልጅ መውለድን በተመለከተ በዝግመተ ለውጥ ምክንያት ሴቶች በዳሌው አካባቢ ከፍተኛ የመተጣጠፍና የመንቀሳቀስ ችሎታ አላቸው አምስተኛ ከወንዶች የተለየ የሰርኬዲያን ሪትም አላቸው
እናቶች ከቀሪው በሰፊት ከሰዓታት በፊት የሚነቁ የሚመስሉ እንዴት እንደሆነ ስበታውቃለህን? ይህ ሊሆን የቻለው ሴቶች ከወንዶች ይልቅ ቀደምት ወፎች የመሆን እድላቸው ከፍተኛ ሊሆን ስለሚችል ነው። አንድ ጥናት እንደሚያመለክተው የሴቶች የሰውነት ሰዓት ይበልጥ ምስራቃዊ የሰዓት ዘቅ እንደሚከተሉና በዚህ ምክንያት ከወንዶች ቀድመው ነቅተው ይተኛሉ። በተጨማሪም ከወንዶች የበለጠ 20 ደቂቃ ያህል መተኛት ያስፈልጋቸዋል ማለት ነው። ስድስተኛው በጣም የደነቀኝ ነገር ማለት ለማመኑላ ተቸግሬያለሁ። ስድስተኛ ሴቶች የተሻለ የጡንቻ ጽናት አላቸው። ጥንካሬን በተመለከተ ብዙን ጊዜ ወንዶች የበላይ ናቸው። ነገር ግን ሴቶች ከወንዶች የተሻለ የጡንቻ ጽናት ሊኖራቸው እንደሚችል ለብዙዎች ሊያስገርም ይችላል። ጥናቶች እንደሚያሳዩት ከጥንካሬ ጋር በተያያዙ ልምምዶች ሴቶች ከወንዶች 75% በላይ የአካል ብቃት እንቅስቃሴ ማድረግ ችለዋል። በሴቶች ውስጥ ኤስትሮጂን መኖሩ ጡንቻዎቻቸው ከድካም የበለጠ እንዲቋቋሙ እንደሚያደርጋቸውና ሴቶች ከወንዶች ጋር ሲነጻጸሩ በጡንቻዎቻቸው ውስጥ የበለጠ ቀልጣፋ ሜታቦሊዝም አላቸው ተብሏል። ለዚህ እነዚህ 6 ነገሮች በጣም የሚገርሙና የሚደንቁ የሴቶች አስደናቂ የተፈጥሮ ሰውነታቸው ውስጥ ያሉ የተፈጥሮ ናቸውና ቻናሉ አዲስ ኮናችሁ ሰብስክራይብ አድርጉ፣ ላይክ አድርጉ፣ ሼር አድርጉ። ስለዳመጣችሁ አመሰግናለሁ። ባይ።